ክርስቲያን ጓደኞች የቀረበልኝ ነው። ኢሳ አለይ ሰላምን ወደ እኔ አንስቸዋለው ይላል። ያ ማለት ኢሳ አለይ ሰላምን ወደ እሱ ካነሳው እናንተ ደግሞ አላሁ ስብሃነ ተዓላ ከአርሽ በላይ ነው ትላላችሁ፣ እና ያ ማለት ኢየሱስም ከእሱ ጋር ነው ለሞግተው። ጥሩ ጥያቄ። አምላክ አላህ ስብሃነ ወተዓላ ዒሳን ምን ብሎታል? ያ ዒሳ እኒ ሙተወፊከ ወራፊዑከ ኢለየ ይለዋል። አንተ ዒሳ ሆይ እኔ አንተን ልወስድህ ነው ወደ እኔም ላነሳህ ነው ይለዋል። እና ይህ ማለት ከጎኑ ነው ያለው ማለት ነው ብለው ያስባሉ። በፍጹም ሁለተኛው ሰማይ ላይ ነው። ይህን ያልኩት ከራሴ ነው ላ ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሀዲት ላይ ተናግረዋል። ሰባቱን ሰማይ አቆራርጬ ሶላትን ላመጣ በሄድኩበት ጊዜ አንደኛው ሰማይ ላይ አደምን አየሁት አሉ። ሁለተኛው ሰማይ ላይ ደግሞ ዒሳን አየሁት ብለዋል። ስለዚህ የት ነው ያለው? ሁለተኛው ሰማይ ላይ። ስለዚህ አላህ ስብሓነ ወተዓላ ወደ እኔ አንስቸዋለሁ ሲል ወደ ሰማይ አንስቸዋለሁ ለማለት እንጂ ከእኔ ጎን አስቀምጨዋለሁ እያለ አይደለም። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ዒሳ ሁለተኛው ሰማይ ላይ ነው ያለው ብለው ተናግረዋል። ሶስተኛው ሰማይ ላይ ዩሱፍ ዐለይሂ ሰላም አለ። አራተኛው ሰማይ ላይ ኢድሪስ አለ። አምስተኛው ላይ ሃሩን አለ። ስድስተኛው ላይ ሙሳ አለ። ሰባተኛው ላይ ኢብራሂም አለ። በዚህ መሰረት ናቸው የተቀመጡት። ሌላ ቀጣይ ሌላ ጥያቄ ደግሞ ጁማ ቀን አይጾመም ትለኛለች። እንዴት ነው ላ ይህን እንትን ሸዋል ከሆነ ይቻላል፣ ችግር የለው። ሌላ በማን ቀን በሌላ ቀን የሸዋልን ወር መጾም ስለምትችሉ ያን ስድስቶቹን ቀናቶች በየትኛውም ጊዜ መጾም ትችላላችሁ፣ ጁማ ቀን ቢሆን። ምክንያቱም የተዘዛችሁበት የተደነገገበት የጾም አይነት ልብ በሉ። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን በኋላ ስድስት ቀን ሸዋሎችን አስከትሎ የጾመ ሰው ብለዋል። ስለዚህ ጁማ ቀን ቢሆን ችግር የለው። በሌላ ቀን ግን ጁማን ለብቻው መጾም እየተጠላ ነው ወይ ከእርሱ ጋር አንድ ቀን አስከትላቸው ጾሙ ብለዋል። ሐሙስን ለጾመ ሰው ጁማን አስከትሎ ቢጾም ችግር የለው፣ ወይ ጁማን ጾሞ ቅዳሜንም አስከትሎ ለሚጾም ሰው ችግር አይኖረም ኢንሻላህ። ነገር ግን ብቻውን መጾም ነው የተጠላ። ቀዷስ ይቻላል? ቀዷ ያለበት ሰው ይቻላል፣ ችግር የለው። ስድስቱን ቀን እስከ መቼ ነው የምንጾመው? እስከ ሸዋል መጨረሻ ወር ድረስ። እሺ፣ ሙናፊቅ ትርጉምና ባህሪያት ንገረን። እሺ እስከ መጨረሻው ወር ድረስ ነው የምትችሉት። ነቢያችን ሰለላሁ ዐለይሂ ወሰለም መን ሳመ ረመዳን ثመ አትበዐሁ ሲተ ሚን ሸዋል ካነ ከሱያም ጃህር ይላል። የረመዳንን ወር ጾሞ ከዚያም በኋላ ከሸዋል ወር ስድስት ቀናቶችን ያስከትሎ የጾመ ሰው ወሩን ሙሉ የጾመ ያክል ነው ብሏል። ይህ ማለት ሸዋል እስኪያልቅ ድረስ ወሩን ሙሉ ጊዜ አላችሁ፣ በዚያ ጊዜ መጾም ትችላላችሁ። ከቻላችሁ አስከታትላችሁ በጾም የማይቻል ከሆነ ካልቻላችሁ እያለያያችሁ እያፈራረቃችሁ እያረፋችሁ መጾም ይቻላል። እሺ ሙናፊቅ ማለት ምን ማለት ነው? የሙናፊቅ ባህሪያቶች ምን ምን ናቸው ይላል ወንድማችን። እንመልስ። ሙናፊቅ ማለት ታዲያ ለምንድን ነው? እሺ አንድ እስኪ እናትን እንመልስላት። እናት ታዲያ ለምንድን ነው አላህ ወደ ሁለተኛው ሰማይ እየወረደ ጀሃነም ሞላል ሞላ እያለ ያረጋግጣል ይላል? ማን ነው እንዲህ አላችሁ? ስለዚህ ለምንድን ነው አላህ ጀሃነም ሞላል ሞላ እያለ የሚጨይቅ? ሱብሃነላህ። ማን ነው እንዲህ አላችሁ? ይኸውላችሁ ክርስቲያን ወገኖች፣ ወላሂ አንድ ነገር ልንገራችሁ። ስለ እስልምና የሚነግሯችሁ ሁሉ፣ ስለ አላህ የሚነግሯችሁ ሁሉ አስተማሪዎቻችሁ ማለት ነው፣ ስለ ነቢዩ መሐመድ የሚነግሯችሁ ሁሉ፣ ስለ ቁርአን የሚነግሯችሁ ሁሉ ቁርአን ላይ እንዲህ አገኘን የሚሏችሁ ቢያንስ ማለት ነው እስኬት ላይ ነው ያለው ብላችሁ ጠይቋቸው። እሺ የነገሯችሁን ሁሉ እንደው ድስቱር ብላችሁ ቅብል ተደርጉ። እሺ እሺ፣ ይሄ የት ነው ያለው አሳዩን በሏቸው። አሁን የተናገርሽው ቃል ፈጽሞ የለም። አንብቤ ነው ብሩ ነይ፣ ካነበብሽ ንገሪ፣ ላስገባሽ ነይ ይባለ ፈጠረች ነይ ላስገባሽ እና የት እንዳለ ንገሪ ልልክልሽ ነው። ልኬልሽ አለሁኝ። እሺ ነይ ግቢ። አላህ ወደ ሁለተኛው ሰማይ እየወረደ ገሃነም ሞላል ሞላ እያለ ይቸይቃል፣ ቼክ ያደርጋል፣ ያረጋግጣል የሚል
ጌት ላይ እንዳለ እንዳየሽ ንገሪ። ልኬልሻለሁ፣ እሺ ተቀበይና ግቢ። እሺ ልኬልሻለሁ፣ ግቢ። እሺ ቀጥይ። ምንድን ነበር ያልሽው? እጣን የጾም ያስፈታል ወይ? ያ ጀማ እንዲህ ጭሳጭሶች ወደ ውስጥ እስካልሳብክ ድረስ ችግር የለው። አንዳንዶች የተጠላ ነው ይላሉ፣ ነገር ግን ወደ ውስጥ እስካልተሳበ ድረስ ችግር የለው። በአፍንጫህ እንዲገባ ከሳብክ የዛኔ ነው፣ ከዚያ ውጭ ችግር የለውም። እሺ እሺ ወንድማችን ሪያድ ልብ ብላችሁ ስሙ። ሙናፊቅ ማለት ምን ማለት ነው? የሙናፊቅ መገለጫዎች ምን ምን ናቸው ይላል። ሙናፊቅ ማለት እንደ ቋንቋ አለዚ ያኒ ዩዝህር ልእስላም ወዩብጥን ልኩፍር ሀዛ ዩሰማ ሙናፊቅ። እስልምናን ከላይ ግልጽ እያደረገ እያስተዋንትን እያለ እያንጸባረቀ ከላይ እስልምናን አንጸባርቆ ከውስጥ ግን ክህደቱን የያዘ ሰው ሙናፊቅ ይባላል። አስመሳይ እንደምንለው ማለት ነው። ግልጽ ነው አይደለም? ስለዚህ አትናደድ የምትሉ ልጆች ወላሂ፣ ሌላ ጥያቄ ቢሆን የምንትን ችግር የለው። በአላህ ላይ የሚቀጠፍ ቅጥፈት ግን ማለት ነው በጣም ያናዳል። የተናደድኩት ደግሞ በልጅቱ በመጠየቋ ሳይሆን እርሷን ብናደድ አላስገባትም ነበር። ግልጽ ነው አይደለም? እርሷ ሳይሆን በመምህሮቻቸው ነው እንዲህ አይነት ነገር በሚነግሯቸው። ስለ አማራጅ ነው ብለው የሚሰጧቸው የቁርአን አንቀጽ ወላሂ ለአዚም በትነው አይቼዋለሁ። ፈጽሞ ከቁርአን አንቀጹ ጋር ምንም አይገናኝም። ግልጽ ነው አይደለም? አይታችኋል። አሁን ለታም ጠይቀው ልጆቹ እንትን ያልኳቸው የመለስኩላቸው እንዲህ አይነት ነገራቶችን እየሰጧቸው በእነሱ ነው። አላህም ቁርአን ላይ ምን ብላል? እነ ለዚነ የፍተሩን አለላሂ ልከዚብ ላ ዩፍሊሑን አለ። እነዛ ከሃዲያኖች በእኔ ላይ ውሸትን የሚቀጥፉ ሰዎች መቼም ስኬታማ አይሆኑም፣ በሁለቱም ዓለም የከሰሩ ናቸው ብሎ ተናግሯል። ግልጽ ነው አደለ? ያለበትን ነግረሃለሁ። አብሽር እኮ ነይ፣ ግቢና ንገሪኝ፣ ግቢና ንገሪኝ። አላህ ወደ ሁለተኛው ሰማይ ወርዶ ጀሃነምን ይቸይካል፣ ቼክ ያደርጋል፣ ሞላ አልሞላ እያለ የሚል ካለሽ ነይና ሳይ ነገሪ። ገብቶሻል አይደለ? እያስገባሽ ነው። እሺ። እና ስለዚህ በአላህ ስብሓነ ወተዓላ ላይ እየቀጠፉ በዚህ ነገር ላይ ይህ ነው የሚያናደር። እሺ። በውስጥ አላለችም ይላል። ላ በዚሁ ነገሪ፣ በዚሁ ነገሪ፣ ችግር የለውም በውስጥ። ነገር ግን በዚሁ እንደተናገርሽ ብትናገሪ መልካም ነው። ምክንያቱም እንዲህ የሚል ፈጽሞ የለም። አላህ ወደ ሁለተኛው ሰማይ ወርዶ ጀሃነምን ይጨይቃል የሚል ፈጽሞ አታገኝ። ይዘን አይደለም እሺ። እና ጀሃነም ማለት ማን ነው? ሙናፊቅ ማለት ከላይ አለዚ ዩዝህር ልእስላም ወዩብጥን ልኩፍር ሀዛ ሁወ ሙናፊቅ። እስልምናን ከላይ እያንጸባረቀ ከውስጥ ግን ክህደትን ያዘለ ሰው ሙናፊቅ ይባላል። እነዚህ ለሁለት ይከፈላሉ። ሙናፊቆች ኒፋቅ ለሁለት ይከፈላል። በነገራችን ላይ አንደኛው ምንድን ነው? ኒፋቅ አልኢዕቲቃዲ ወኒፋቅ አልዓመሊ፣ የእምነት ንፍቅናና ጥሩ አይደለም የተግባር ንፍቅና የሚባል አለ፣ የስራ ንፍቅና። የእምነት ንፍቅና በጣም እጅግ ከባዱ ነው። ያ ማለት ሰዎች ከላይ ሙስሊም መስለው ያስመስላሉ፣ ውስጣቸው ግን እንዲሁም ደግሞ ከከሃዲያኖች ጋር በሚገናኙ ጊዜ ክህደታቸውን ግልጽ ያደርጋሉ። ከላይ ግን ከሙስሊሞች ጋር እኛ ሙስሊም ነን እያሉ ሙስሊሞችን የሸወዱ እየመሰላቸው በራሳቸውን እየሸወዱ የሚኖሩ እነዚህ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነበሩ። በርካቶች ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ከሙስሊሞች ጋር ተቀላቅለው ይሰግዳሉ፣ ይጾማሉ፣ እስላማዊ እንትኖችን ያንጸባርቃሉ ከላይ። ነገር ግን ለከሃዲያኖች እየሄዱ ዛሬ እንዲህ እንዲህ አድርገዋል፣ ዛሬ እንዲህ ሊያደርጉ ነው፣ ሙስሊሞችን በቃ የሚያስጠቁ ነገራቶችን እየሄዱ ያቀብሉ ነበር። ልክ ከከሃዲያኖች ጋር ሲገናኙ ምን ይላሉ? ወኢዛ ለቁ ለዚነ አመኑ ቃሉ አመና። ከሙስሊሞች ጋር ሲመጡ እነዚህ ሙናፊቆች እኛ እኮ ሙስሊሞች ነን ይላሉ፣ አምነናል ይላሉ። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ሰይጣኖቻቸው ጋር ደግሞ ገለል ባሉ ጊዜ ቃሉ ኢና ማዕኩም፣ ወደ ከሃዲያኖች ጋር ሲሄዱ ምን ይላሉ? እኛ እኮ ከእናንተ ጋር ነን። ኢነማ ነህኑ ሙስተህዚኡን፣
እኛ ዝም ብለን እያሾፍን እንጂ በሙስሊሞች እየቀለድን እያላገጥንባቸው እንጂ ከእናንተ ጋር ነን ይሏቸዋል። አውቀን እያስመሰልን ነው ከእነርሱ ጋር ይሏቸዋል። እንዲህ አይነት ሰዎች በተለይ በእምነታቸው ላይ ግልጽ ነው አይደለም? በእምነት ላይ ኢዛ አንተ ቱናፊቅ ያኒ አላ ዲኒክ ወትመስል ከአነክ ሙስሊም ዒንደማ ተልተቂ በሙስሊም ወትዝህር ኩፍረ ቀላ ወሃዳ ምን አዕዘም ዓላማት አኒፋቅ አልኢዕቲቃዲ። የዚህ አይነቶቹ የጀሃነም ናቸው። አላህ እነዚህን ነው ኢነል ሙናፊቂነ ፊ ደርክ ልአስፈል ሚን ናር ያለው። ሙናፊቆች የጀሃነም የመጨረሻው አዘቅት ላይ ናቸው የቅያማ ቀን ይላል። ጀሃነም ሰባት ደረጃዎች አሏት። ለሃ ሰብዐቱ አብዋብ ይላል። የመጨረሻው ከባዱን እንትን ቦታ የሚይዙት እነዚህ ናቸው። የመጨረሻው አዘቅቱን የሚይዙት እነዚህ በግልጽ ከሃዲዎች ናቸው። በውስጣቸው ከካዲያኖስ ግን ጋር ሲገናኙ እኛ እኮ ከእናንተ ጋር ነን አውቀን እያስመሰልን ነው ከሙስሊሞች ጋር ይላሉ። ግልጽ ነው አይደለም? ነገር ግን ከሙስሊሞች ጋር ሲመጣ እኮ ሙስሊሞች ይመስላሉ። የዚህ አይነቶቹ ማለት ነው። ልብ በሉ፣ ይህ ኒፋቅ አልኢዕቲቃዲ ይባላል። ኒፋቅ አልዓመሊ የሚባለው ይህ አሁን የነገርኳቸው እስካሁን ከእስልምና ያስወጣል። ምን ስላላመኑ ማለት ነው። ኒፋቅ አልዓመሊ የሚባለው የስራ ንፍቅና የሚባለው ደግሞ ምን አይነት ነው? የንፍቅና ምልክቶች የሚባሉ ናቸው። ነገር ግን ሰውየው ሙሉ በሙሉ ሙናፊቅ አልሆነም። የንፍቅና ምልክቶች ታዩበት የሚባሉት እነዚህ ተግባሮች በሱ ላይ ቢታዩ ረአይና አለይህ ዓላማት አኒፋቅ የንፍቅናን ምልክት አይተንበታል ይባላል እንጂ ሰውየው ሙናፊቅ ነው አይባልም። ከነዚህ ምሳሌ ልስጣችሁ። ለምሳሌ እኔ ጋር የጠባ ወንድሜ ለእህቴ ይታያል፣ ለሱ ወንድሞች ለእኔስ አብራራልኝ። አዎ አንቺ ከአንቺ ለምሳሌ ሄደች ከሆነ ልጅ ጋር ብትጠቢ የእርሱ ወንድምና እህቶች ለአንቺ ወንድሞች እህቶች ናቸው። የጠቢ ወንድምና እህት ከእነርሱ ጋር መገባባት ምናምን አትችይም። እየነገርኩሽ ነው እህት፣ በግመሻ ተሳፊ። እሺ የተግባር ማን ነው ንፍቅና የሚባሉት ምን አይነቶቹ ናቸው? ልብ ብላቸው ስሙ። ከነዚህ መካከል ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላማት ልሙናፊቅ ሰላት፣ የሙናፊቆች ምልክት ሶስት ናቸው አሉ። ልብ በሉ የሙናፊቅ ምልክቶች። ነገር ግን ይህ ሰውዬ ንፍቅና ምልክት ታይቶበታል እንጂ የሚባለው ሰውዬው ሙናፊቅ ነው ሊባል አይችልም። ገብቷችኋል አይደለም? ምን ናቸው አላማት አልሙናፊቅ ሰላት፣ የሙናፊቅ ምልክቶች ሶስት ናቸው አሉ። ኢዛ ሐደተ ከዚብ አሉ፣ ሲያወራ ይዋሻል አሉ። ይህ አንዱ የንፍቅና ምልክት ነው። ሲያወራ ይዋሻል፣ ውሸታም ሰው። መዋሸት የሙስሊም መገለጫ ባህሪው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊም ላ ይክዚብ ነው ያሉት። ሙስሊም አይዋሽም ብለዋል። ግልጽ ነው አይደለ? ስለዚህ መዋሸት የሙስሊሞች መገለጫ ሳይሆን የሙናፊቆች መገለጫ ነው። የሙናፊቅ ምልክት ሶስት ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከተናገሩ በኋላ ኢዛ ሐደተ ከዚብ አሉ፣ ሲያወራ ይዋሻል አሉ። ወኢዛ ወዐደ አኽለፍ አሉ፣ ሁለተኛው ምልክቱ የሙናፊቅ ቃል ሲገባ ቃሉን ያጥፋል ያፈርሳል አሉ። ቃል ሲገባ ቃሉን ያጥፋል ቃሉን ያፈርሳል። ይህም አንዱ የንፍቅና መገለጫ ነው። የሙስሊም ባህሪ አይደለም ቃልን ማጠፍ። ግልጽ ነው አይደለ? ሶስተኛው ምንድነው የሙናፊቅ ምልክቶች? ወኢዘ ቱሚነ ኻን፣ ሲታመን ይክዳል አሉ። ሰዎች አምነው ትልቅ እንትን ሰጥተው አንተ ደግሞ ክህደት መፈጸም፣ ይህ አንዱ የሙናፊቆች መገለጫ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወላ ተኹን መን ኻነከ አሉ፣ የከዳህን አትክዳሉ። ክህደት የሰራብህን ሰው አደራ ክህደት አትስራበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ምን እንዳሉ ታውቃላችሁ? በዚህ ጉዳይ ላይ አሕሲን ኢላ መን አሳ ኢለይከ አሉ፣ መጥፎ የሰራብህን አንተ አሕሲን ኢላ መን አሳ ኢለይክ። አንዴ እሺ፣ አንዴ ልጅቱን እናስገባትና አሕሲን ኢላ መን አሳ ኢለይክ፣ መጥፎ የሰራብህን ሰው አንተ መልካም ስራለት አሉ። እዕፉ ዐመን ዘለመከ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የበደለህን ይቅር በል አሉ። ግልጽ ነው አይደለም? ሀዛ ማ ዐለመሁ ነቢዩ ሰለላሁ ዐለይሂ ወሰለም። ወላ ተሱበነ አሐደን አሉ፣ ቀጥለው አደራ አንድንም ሰው እንዳትሰድቡ ቢሰድባችሁም እንኳን አሉ። ይህ ነው የፍቅር አስተማሪ ሀዛ ሁ። ግልጽ ነው አይደለም? ዐለመ ናስ አን የተሳበሑ ፊማ በይነሁም፣ ይቅር መባባልን አስተምረዋል።
የበደላችሁን ይቅር በሉ ብለዋል። ሰዎች ቢሰድቧችሁ እንኳን መልሳችሁ እንዳትሰድቧቸው በጥሩ መልሱላቸው ብለዋል ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ በርካታ ቦታ ላይ አድንቋቸዋል። እሺ ሻሃዳ ያልሽው ልጅ አሁን አንድ ፊደል ጻፊልኝና ላስገባሽ፣ አንድ ፊደል ጻፊልኝና ላስገባሽ። ሰዎች ቢበድሏቸው ይቅር በሉ ብለው ነው ያስተማሩት። እሺ هذا ما علمه النبي صلى الله عليه وسلم لكن ديما الله سبحانه وتعالى الله بركاته بوتا قران لا يقرب عند تكونوا استمر يقرب تشلو كني زند تلك من دان تاغنيالاچو ياله تناغرا وان تعفو وتصفحو وتغفروا فان الله غفور رحيم لا يقرب تشلو سوچن بتالفواچو مهرت بتادرغولاچو يبدلواچون سوچ فان الله غفور رحيم አላህ ስብሓነሁ ወተዓላ እጅግ በጣም አዛኝና መሀሪ ነውና ይላል። ስለዚህ ይቅር መባባልን አላህ ስብሓነሁ ወተዓላ በርካታ ቦታ ላይ አዟችኋል ማለት ነው። እሺ ሁለተኛውን የሙናፊቅ ምልክት ነገር ይላል። ሶስቱንም ነግሬያቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ሐደተ ከዚብ ዓላማቱ ልሙናፊቅ ሰላስ የሙናፊቅ ምልክት ሶስት ናቸው ካሉ በኋላ ሲያወራ ይዋሻል፣ ቃል ሲገባ ቃሉን ያጥፋል፣ ሲታመን ይክዳል አሉ። እነዚህ የሙናፊቅ ምልክቶች ናቸው ማለት ነው። እሺ ሴት ልጅ ባሏ ከፈቀደ ጸጉሯን መቁረጥ ትችላለች ወይ? ላ መላጨት አይደለም፣ ነገር ግን የሆነ በጣም ረዘመባትና ያንን ለመቁረጥ ባሏ ከፈቀድ ችግር የለውም፣ ችግር የለውም። በጣም ከረዘበ ለመንከባከብ ካስቸገራት ባሏ ቁረጭው ካለ የዛኔ የተወሰነ ትችላለች። መላጨት ግን አይቻልም። ሊአነሁ ተሸቡህ ብርጃል ወነቢይ ሰለላሁ ዐለይሂ ወሰለም ነሀ አን ተሸቡህ ብርጃል። እሺ